እኮ ተናገሪያ፣ ምን ይዘጋሻል? ተናገሪ እንጂ ምን አባሽ ይዘጋሻል? ወይኔ ዙፋን፣ በተከበርኩበት ልዋረድ? በክብር እድራለሁ ብዬ ያሰብኳትን ልጅ እንደዚህ ሆና ትቅር? ምን የዛሬ ልጅ ትሰሚኛለሽ? ሰገን፣ አሁን የምፈልገው እውነቱን እንድትነግሪኝ ነው። ከማን አባሽ እንዳረገሽ እውነቱን ንገሪ። እኔ አልነግራችሁም። ወይ ጉድ! አልነግራችሁም ትላለች እንዴ? ደግሞ አይኗን አፍጠጣ። ተናገሪ እንጂ አንቺ ምንድን ነው የምትዘጊ? እኔ አልናገርም እያለሁ። እንደው ምን ስትያሰብሽው ልጅ? እንደው ምን ሰይጣን ያሳሰበሽ? የትም ስትዳራ ሰንብታስ ሆዷ እንደዚህ እስኪገፈጠጥ ድረስ መታገሷስ ዝም ማለቷስ? አስቀድመሽ ለምን አልተናገርሽም? ለምን አሁንም ተናገሪና መፍትሄ እንፈልግለት። ተናገሪ፣ ምን ይዘጋሻል? አንቺን እኮ ነው የማወራው። በቃ እኔ መናገር አልፈልግም እኮ። ለምን ግደል እንጂ እኔ መቼም አልናገርም። ትሰሚኛለሽ? ዛሬ ወይ እውነቱን ትነግርኛለሽ፣ አለዛ ከዚህ ቤት አስከሬንሽ ነው የሚወጣው። ወይ ጉድ! በእስኪ ተወት እናድርጋትና ትንሽ ታስብበት። ምንም ማሰብ አያስፈልግም። አሁኑኑ የልጁን አባት ትናገራለች። አይ ካለች ግን የማይፈልጋችሁትን ነገር አድርጉ እንጂ እኔ መቼም አልናገርም። እንዴት እንዴት ነው ደግሞ የምትናገሪው? እባክሽ ልጄ አስቢ እስኪ፣ እንደው በደንብ አስቢበትና የሚሆን ከሆነ ንገሪ። የሚሆን ከሆነ ትላታለህ እንዴ? ግዴታዋ ነው፣ ትናገራታለች። አላውቀውም። ምኑን ነው የማታውቂው? ያስረግዘኝን አላውቀውም። ምን አይነት ደረቅ ልጅ ነው ያደልከኝ ፈጣሪ! ምን አለ ሆዴ ውስጥ ውሃ ሆነሽ በቀረሽ ኖሮ አንቺ ከምትረገዥ። የዘመኑ ልጅ እኮ ይሄው እኮ ነው። ይልቅ ከፈጣሪሽ ጋር ከምትታይ ከጊዜ ጋር ነው መጣላት ያለብሽ። ጊዜው ነው። ምን አይነቷን ልጅ ሰጠኝ እግዚአብሔር! የማደርገውን ደግሞ እኔ አውቃለሁ። ለማየት ያብቃሽ። ወይኔ ወይኔ! ማን ደፍሮ ልጅ እንደዚህ በዘመኔ ተደፍሬ አላውቅም። እንግዲህ ምን ይደረግ፣ እንደዚህ የምታዋርደ ልጅ ሰጠን። እችንማ በርበሬ እያጠኑ ነው ማወጣጣት። አሁንማ አርግዘዋለች። የሚሻለውን መፍትሄ መፈለግ ነች። መፍትሄው ያረገዘችበትን ሰው ማወቅ ነው። ምን ያደርግልናል እሱ? ከዚህ በላይ ሳንዋረድ እንዲያገባት በሽማግሌ እንይዘዋለን። ከሴት ወገን ሆነን ሽማግሌ ልንልክ ነው እንዴ? ምን አማራጭ አለን? ይሄ ውርደት ነው፣ በፍጹም አልቀበለውም። እንደዛም ከሆነ ወደ ህግ ወስደን በህግ አግባብ እንፈተዋለን። የምታያቸው ነገሮች ሁሉ የእኛን ውርደት የሚጨምሩ ነው እንጂ የሚቀንሱ እኮ አይደለም። ምንድን ነው የምትለው? ምንድን ነው እና አይናችን እያየ ይቺ ልጅ ድቃሏን ትውለድ ነው የምትለው? እኔ እንደዛ አላልኩም። እና ምንድን ነው የምትለው? እኔ የምለው የራሳችንን መፍትሄ እንውሰድ ነው የምለው። ምን አይነት መፍትሄ ነው የምንወስደው? ልጁን ማስወረድ አለበት። እሱ ጠፍቶኝ ነው የደረሰ ልጅ ስለሆነ አይቻልም ብዬ ነው እንጂ ከዚህ በላይ ስንት ውርጃ አይቻለሁ ነው። እና እሺ ብለው ሐኪሞቹ ስ ያስወርዱልናል? ሐኪሞቹም ባይሆኑም በዘመናዊም ሆነ በባህላዊ ስንት ጽንስ የሚያስወርዱ ሰዎች አሉ። በእነሱ በኩል እንኳን አልፈልግም። ለምን? በርካታ ልጆች ወደዛ እየሄዱ እየሞቱ ነው ያሉት። ምን አንቺ ደግሞ አሁን እንደ ኖርን ቆጥረሽ ነው እንዴ? በስርዓቱ ሐኪሞች አምነውበት ነው መሆን ያለበት። ሐኪሞቹማ ዝም ብለው ውርጃን አይፈቅዱም መቼም። ግን የሚፈቀድባቸው መንገዶች ደግሞ አሉ። እንዴት? ያረገዘችው ልጅ ተደፍራ ከሆነ ወይም ከዘመድ ከሆነ ማስወረድ ይቻላል ሲባል ሰምቻለሁ። እንደዛማ ከሆነ ተደፍራ ነው ብለን እንድታስወርድ እናደርጋታለን። እንደዚህ አድርጌ ገመናኝ ልሸፍን እንጂ እሷማ ተጫወተችብኝ። እሷማ ተከብረን በኖርንበት ሀገር የሀገር መሳቂያና መሳለቂያ ልታደርገን ነበር ያሰበችው። ወይ ጉድ! ወይ ነዱ! እንዲሁ የዛሬ ልጅ ወልዶ ከማሳደግ እኮ እንስሳ ማሳደግ ይቻላል። አይ ዙፋን፣ ወይኔ! ይኸውልሽ አሁን በሀሳብ መፍከን ከሆኑ በፍጹም አይጠቅመሽም። ጊዜ ሳናጠፋ ቀጥታ ወደ ውርጃ መሄድ ነው የሚያዋጣን። ምን ጊዜ ማጥፋት ያስፈልገዋል? ነገውኑ መሄድ ነው እንጂ። አሁን በቃ ትናደጅ፣ ተኝ። ምን ነው ፈጣሪ፣ እንደዚህ በክብሬ ፈተንከኝ? እንደው ምን አድርገኝ ነው? ምን አይነት ጉድ ነው የመጣብን? ምናት
ነግሬህ ነበር እርኩስ ነች ሆዷ በጣም ገፍቷል ግን ከፈለጉ እኮ ማስወረድ ይችላል ነበር እንግዲህ ተደፍራ ነው ብለን ብዙ ሆስፒታሎች ጠየቀ ግን ጊዜው ስለገፋ ይርዱም ነው የሚሉት ለነገሩ ነው እንጂ ከተፈለገ እኮ ማየው ነገር የለም እንግዲህ ሌላ መፍትሄ ነው መፈለግ ያለብን እኔ ብቻኛ መፍትሄ ብዬ ማሰበው በግላቸው ይርጃ ስራ የሚሰሩ ሰዎች ጋር መሄድ ብቻ ነው ምን ይያልክ ነው እነሱ ለገንዘባቸው ሲሉ ሺሉአል እንጂ ስለኛ ልጅ ይጨነቃሉ ብለ ታስባለ ምንም አትሆንም የልክ ጊዜ ሳንገድል ወደ እነሱ ንይት አይሆንም እኔ እነሱ ጋር እንድትወስዳት አልፈቅድልህም ለምን ልጄን ይዤ ሄጄ አስከሬን ይዤ መምጣት አልፈልግም እንዴ ምንም አትሆንም ይያልክሽ አይደል እንዴ በጭራሽ ስንቶቹ ሞተው ቀርተዋል ደግሞ እንዳይወልዱ መሆን ይችላልኩ ልጄ ላይ ደግሞ ሄ እንዲደገምብኝ አልፈልግም ያለንበት ውርደት አንዴ እንደዚህ አይነት ችግር ውስጥ እንደገባርጎናል ውርደቱ ማይ ጋራ ውርደት ነው ምን ትለኛለ ውርደቱ ለኛ ብቻ ሳይሆን ለቤተሰባችንም ዩኒቨርሲቲ ላለው ልጃችንም ጭምር ነው ፈጣሪ ሲፈርድብህ እንዴ ነው መፍትሄ የሌለው ውርደት ይሰጣል ግድ የለሽም እሺ በይኝና በእናትሽ ውርጃውን ሞክሮ ነገርኩ ታመነ ልጄን ገድዬ መጸጸት አልፈልግም እና ይወለድ ነው የምትዩ መወለዷ ማይቀርም ምን ይወለዳ እኔ ቁሜ ልጄ ዲቃላ ስታመጣ ዝም ብሎ የማየት ድፍረቱ የለኝም እሺ ስለዚህ ወደድሽም ጠላሽም ታስወርጃለሽ ሌላ መፍትሄ ነው ማምጣት ያለብህ እኮ ምን መፍትሄ ከውርጃ ይዘለለ መፍትሄ እኮ አንቺ መፍትሄ የምትዩን አሁን የመጣልኝ መፍትሄ አንድ ብቻ ነው ንገሪኝ ምንድነው እንደምንም ያረጋዘችለትን ሰው አውጣቶ ለጋብቻ መስጠት ነው ምን ትላለች እቺ እንዴ አልናገርም አለች እኮ ስለዚህ እንዴት ተነግረናለሽ በሚለው ጉዳይ ላይ መነጋገር አለብህ ዝም ብለሽ ነው እየደከምሻለሽ ከእንግዲህ ድካምም ከሆነ አንድ ያመጣብን ነገር ወዴት መሄድ እንችላለን ወይነዱ ይልቅ እንዴት ልናወጣጣት እንደምንችል አንተ ማስብበት እኔ ማስብበታለሁ በመኝ ዙፋን በኋላ ይቆጭሻል ይችሪ ዝብየ ነገርን ሰዋንሳት በንገላት እንኳን በንገላት ራሱ ምታምንልና ይመስልኝ እንግዲህ እየሞከረን እናያታለን ንገሪ ልጄ እኔም አባትሽን ማናሳዝነሽም ግን ማነግርሽም ለምን እንደሆነ ማነግሪኝ አይጠቅምሽም ቆይ ለምን እንደሆነ ልጄ የምትሆኝ አሁን እኮ አንቺ ትልቅ ሰው ሆነሻል ልጄ እማባክሽ አታስጨንቂኝ ኧረ ተይ ልጄ ከቁጣ ይልቅ እኮ መልካም ተግባቦት ይሻላል ብዬ ነው እንደዚህ በፍቅር ማውራሽ አው ግን አልነግርሽም እስኪ እንደው አልነግርሽም የምትይበት ምክንያት እውነቱን ንገሪኝ እስኪ ሰውዬው በጣም አደገኛ ነው ሰውዬ የምን ሰውዬ ከነገርኳችሁ እናንተን ይገልብኛል የኔ ልጅ ተደፍረሽ ነው እንዴ አይደለም እና ምንድነው የምታወሪው እንጂ ቆይ ካልተደፈርሽ ምንድነው የሚያስፈራሽ ያለው ነገር እኔ እናንተ ላይ ጉዳት ከመድረስ እኔ ራሴ በሞት ይሻለኛል አሁን ሞት የሚባለው ነገር ምን አመጣው ተደፍረሽም ከሆነ ንገሪኝና ወደ ህግ እንሄዳለን አልተደፈርኩም አልኩሽኮማ እና ለምናት ነግሪኝም ሰገን ምን አለበት ልጁን ነግረሽን እኛም ከቤተሰቦቹ ጋር ተነጋግረን ውርደታችንን ብንቀንስ ዝም ብንልስ በቃ ምን ትላለች እቺ ዝም ብንልስ ትላለች እንዴ የተያዘው እኮ የውርደትና የክብር ጉዳይ ነው እማ በቃ ተይኝ በቃ ሽበኝና ሁሉ ነገር ይቅርብኝ ልጄ ለኔ አልተናገርሽ ታዲያ ለማን ትናገሪያለሽ እኔ እኮ እናትሽ ነኝ እማ ባክሽ ባክሽን በቃ ዝም በይኝ ውሃ ቢወቅጡትም ቦጭ አሉ እንግዲህ አንዴ ፍርዶብናል ምን ይደረጋል ስንት ለፍልፌ ለፍልፌ ካንደበቱ አንድ ነገር ጠብ ላይል እቺ ደረቅ የልጅሽን አመል አጠሹ ነው አሁን ደግሞ ስኖሯ ምን ብላ ተነግረናለች ካልነገረችን እንዴት መፍትሄ መፈለግ እንችላለን መፍትሄውንም አልተቀበልሽም የውርጃውን ጉዳይ ልትለኝ ከሆነ እንዳታነሳብኝ ብቻኛ መፍትሄው እሱ ነበር በፍጹም አይሆን ከምንዋረድ ብታስወርዶሽ ከምትሞት ደግሞ ብንዋረድ ይሻላል እንደዛ ከሆነ ታያት ታያት ማለት ምን ማለት ነው በቃ አታስጨንቂያታ አታስጨንቂያት ይላል እንዴ ያስጨነቀችንማ እሷ ናት እኮ በቃ ሌላ ጊዜ ደግሞ ትንሽ ቆይተን ጊዜ ወስደን ጠይቃታለን ሌላ ጊዜ ስንል እርግዝናው አደርሶ ዲቃላው አመወለዱ ይቀራ እና ምን ማድረግ ይሻለናል አንድ የገባኝ ነገር ግን አለ ምንድነው የገባሽ ልጄ ፈልጋ ሳይሆን ተደፍራ ነው ያረገዘችው ምን አዎ ልጄ ያውም በከፍተኛ ማስፈራሪያት አስፈራርቷት ነው አፏን ዘግታ የተቀመጠችው ቆያንች እንዴት ይናውቅሽ ሰውየው ኃይለኛ ነው ብላኛለች ወጣት ልጅን ደግሞ ሰውየው ልትል አትችልም በዛ ላይ እኔ እናንተን እንደሚገልባት አስፈራርቷታል ቲ ምን አይነት ጉድ ነው የምትነግሪኝ አዎ እንግዲህ ቁርጥህን አውቀህ
ልጃችን ያለምንም ምክንያት እንደዚህ ያለነች እና ምን እናድርግ ታያለሽ? ልጄ ስነ ልቦናዋ ተጎድቷል። አሁን ደግሞ ይሄው ያስጨነቀናት ነው። ስለዚህ ልጁ ቢወለድም ጤነኛ ላይሆንና ብዙ መከራ ሊሆንብን ይችላል። ቆይ ተደፍሬ ነው ብላ ልንገርሽ ማለት? እሷ ማፋ ሞልታ ፈልጌ ነው ትላለች። በቃ ታያታ ተስጨንቀያት ጊዜ ሲደርስ እነቱን እንደርስበታል። እንደዛ ቢሆን ጥሩ ነበር። ግን እነቱ መታወቃለበት። ግዴታ ነው። ምንድነው መታወራው? እንዴት? የምናወራው እኮ የክብር ጉዳይ ነው። የሰውን አፍተዩ መልካምም ሰረሽ ደግም ሰረሽ ሰው ካሚት ነፃ አይሆን። ነገ ልጅ ከማን ወለደ ሲባል ምላሽ ምንድነው? እና ምን ማድረግ እንችላለን? እስኪ አንተ ነህ ነገሩን ቀለል አድርገህ ያዝከው። እኔ ያረገዘችበትን ሰውዬ ሳላገኝ እጄን ሰብስቤ አልቀመጥም። ቆይ ምን ለማድረግ አስበሽ? አንድ ወዳጅ አለ። ግዛትን አወቀው? ግዛት መርማሪ ፖሊሱ ድሮ ተከራይተን የምንኖርበት ቤት ጎረቤታችን የነበረው። አዎ አስተውስኩት። እና ምን ይሁን? እሱ ቀስ ብሎ ቀርቦ እንዲያወጣጣት አደርጋለሁ። እንዴ አንቺ ለምን ጉዳዩን እያወሳሰብሽ ልጅቷን ታስጨንቂያታለሽ? እኛ ራሳችን አግባብተን እንጠይቃታለን። በቃ እኔ እናንተማ የቻልነው ሞከርን፣ በማስፈራራትም ሆነ በፍቅር ሞከርን። ምንም ጠብ ያለ ነገር ግን የለም። ያም ሆነ ይህ ወይ ይወርዳል እንጂ ፖሊስ ጠበቃ ምናምን እኛን በየቦታው እየዞርን ገመናችን ለማንም አናሰጠም። ያንን እንኳን አታስበው። ልጄን ያስረገዛትን ሰው እያፈላለኩ እቆያለሁ እንጂ ዝምም አይደለም። ይጎ እንደምን አለ? ከዛ ዙፋ እንዴት ነህ? ማይታመን ነገር ነው። እንዴት ነሽ? ደህና ነኝ። ይሄን እንዴት ልበል? እንዴ አረፍ በይ እስኪ። አስበሽበት ነው ይስማ አጋጣሚ የተገናኘው? ስራዬ ብዬ ነው የመጣሁት። እና ታዲያ እንዴት ሳትደውይልኝ መጣሽ? ምን እባክህ፣ ስልክ ቀየርኩና ስልክ ቁጥር የለኝም። ይገርማል፣ ረጅም ጊዜ ሆነን እኮ። ለመሆኑ አትታመን ደህና ነው? ደህና ነው። ልጆችስ? ደህና ናቸው። ትልቁ ዩኒቨርሲቲ ገብቷል። አረ ትንሿስ? አሁን አንተን ያገኘሁበት ጉዳይ ስለ ትንሿ ልጄ እንድናወራ ነበር። ምን ሆነች? ደህና አይደለችም እንዴ? ደህና ናት፣ ግን ትንሽ ችግር ውስጥ ገብተናል። ችግር? የምን ችግር? ልጄ አርግዛለች። አገባች እንዴ? ትልቅ ችግር የሆነብን እሱ አይደል? ምኑ? አለማግባቷ። ታዲያ ለምን ታዲያ እናንተ እንዲጋቡ አታደርጉ? ያንን ለማድረግ ብዙ ሞከርን ግን አልቻልንም። እንዴት? ይመስለኛል ልጄ ያለ ፍላጎቷ ነው ያረገዘችው። እንዴት? ያስረገዛትን ሰው ማንነቱ እንዳይታወቅ እኛም ቤተሰቦቿንም እንደሚገል አስፈራርቷታል። ምን? ይህ እኮ ወንጀል ነው። ታውቂያለሽ? አውቃለሁ። እኔም አባቷም ያረገዘችበትን ሰው ለማወቅ ብዙ ደክመናል ግን ማወቅ አልቻልንም። ገርማል። እና ታዲያ እኔ ምን እንዳደረግ ነው የፈለግሽው? ልጄን ቀርበህ ብትመረምራት ምናልባት ፍንጭ ታገኛለህ ብዬ ነው። እንደዚያ ይሻላል ብለሽ ነው? አዎ፣ ቢያንስ ቤተሰቦቿ ምንም ነገር እንደማይደርስባቸው እየነገርክ አንተ ላይ እምነት እንዲኖራትና እንድትነግርህ ማድረግ ይቻላል። እኔ ደስ ይለኛል። እንግዲያውስ ግዛት፣ ላስቸግርህና ወደ ቤት ጊዜ ሳታባክን ብቅ በል። ኧረ ምንም ማስቸገር አይደለም እንዴ፣ ስራዬ እኮ ነው። በጣም አመሰግናለሁ። አንድ ይገርምሻል እኮ እናንተ እኮ ቤተሰቦች እና ጥሩ ጎረቤቶቻችን ነበራቸው። ይልቅ ስልክ እንቀያየርና ሻይ እንጠጣ። ሰገን ትልቅ ሰው ነሻል። አስታወሺ? አሁንማ አድገሻል። ለመሆኑ ስንት ክፍል ሆነሽ? 11። ጎበዝ ጎበዝ። ምንድን ነው የመረጥሽው? ሶሻል ወይስ ናቹራል? ሶሻል። በጣም ጎበዝ። ለምንድን ነው እሱን የመረጥሽው? ማለቴ ምን ፊልድ ለማጥናት ነው የፈለግሽው? ህግ። ኦ በጣም የሚገርም ምርጫ ነው። ከኛ ጋር እጅና ጓንት ሆነን ነው የምንሰራው። በርካታ ፍትህ ፈላጊ ማህበረሰብ ባሉበት የቤትና የማህበረሰብን እንዲሁም የሀገርን ችግር ማቅለል ነው። በጣም ጎበዝ። ይህ ደግሞ ይኸውልሽ ትልቅ ኃላፊነት ይጠይቃል።
ጎበዝ ምንሽ? እሺ ይውልሽ አሁን ለምን መሰለሽ መጣሁት? ስላንቺ በደንብ እንድናወራ ነው። ስለኔ ምን ማለት? ስለ እርግዝናሽ። ቤተሰቦች በጣም ተጨንቀዋል። አንቺ ደግሞ ያንን ልጅ አልናገርም ይያልሽ ነው። ስለዚህ ጉዳይ አጠይቁ እንዴ? ተይ እንደሱ አትበይ። ቤተሰቦች እንዳይዋሩ ተጨንቀዋል። እባከኔንም አታስጨንቁኝ። አላስጨንቅሽም። ይልቅ ንገሪኝና ልንገርሽ መፍትሄ እንፈልግ። ምንም ምነግር ነገር የለም። ትሰሚኛለሽ? ያስረገዘሽ ልጅ ቤተሰቦች እንደሚገሉሽ አስፈራርተውሽ ነው አይደለ? በምን አወቅ? አይኔሽ አስታውቃል እኮ። እኛ ፖሊሶች ሆልሽ ካንቺም ጣብለን ነው እንጂ ማለት ነው። እኛ ፖሊሶች ካይን ላይ ብዙ ነገሮችን ማንበብ የምንችል ሰዎች ነን። አይሁን እንግዲህ ሆልሽ፣ መቼም ስለ ጠንካራ ፖሊሶች ዝና ታውቂያለሽ። ግዛት እንዴት አለ? ሰላም ነህ? ሰላም ነው። እንዴት ነህ? ያው እንደምትመጣና እንደምታገኝህ ዙፋን ነግረኝ ነበር። መቼም ያልሞተ ሰው ይገናኛል። የሚጠይቅሽን ሁሉ ሳትፈሪ ሁሉንም መልሽለት። አይ ካልሽ ግን ምን እንደማድረግ ታውቂያለሽ አይደል? እኔ የምልሽ አባትሽን ትፈሪዋለሽ እንዴ? እሺ ትወጂዋለሽ? ማለት እሺ ትጠይዋለሽ? አልጠለው። ሰገል፣ ለምን እዚህ ፖሊስ ጣቢያ አስጠርቼ ላወራሽ እንደፈለግኩኝ ታውቂያለሽ? አንደኛ እኔ እና አንቺ ነፃነት በነፃነት እንድናወራ ፈልጌ ነው። ሌላው ደግሞ አንቺ ደህንነት እንዲሰማሽ ነው። ትሰሚኛለሽ? ከአሁን በኋላ ማለት ነው በህግ ጥላ ስር ስላለሽ ማንም አንቺን ምንም ማድረግ አይችልም። ጽንሱን በፍላጎቴ ነው ያረገዝኩት ነው አልያልሽ? ታዲያ የጽንሱን ወላጅ አባት ለምን መናገር አልፈለግሽም? እኔ ስለማልፈልግም። ምክንያት አልባ አልፈልግም ማለት አትሽ። ይኸውልሽ ካልሆነ ሌላ መርማሪ ፖሊሶች ናቸው የሚመረምሩሽ። እኔ አልፈልግም አልኩ አይደለ? ለምን አትሆኝም? ሌሎች ፖሊሶች መመርመር ከጀመሩ ግን ማለት ነው ይኸውልሽ፣ ይደበድቡሻል፣ ያሰቃዩሻል፣ ብዙ መከራ ይደርስብሻል። ይህን መናገር ከቻልሽ ግን ማለት ነው ነገሮች ይቀሉልሻል። እኔ መናገር አልችልም። እናቴ ነው ወንድሜን ይገልብኝ። ለምንድን ነው የሚገላቸው? እኔ ለአንተ ከተናገርኩኝ ቤተሰቦቼ ይገልብኛል። የዋህነትሽን ተጠቅሞ ማን ነው የሚጎዳሽ? እኔ አልተጎዳውም እኮ። ይኸውልሽ እዚህ የህግ ከለላ አለ። በአንቺም ሆነ በቤተሰቦችሽ ላይ ምንም አይነት ነገር እንደማይደርስልሽ ቃል እገባለሁ። አይ ይቅርብኝ፣ መናገር አልችልም። ይኸውልሽ እንደዛ ከሆነ ይኸውልሽ ከውጭ የመጣ ማሽን አለ። ማሽኑ ይኸውልሽ አባቱን ቁልጭ አድርጎ ያሳያል። ያ ደግሞ አንቺን ያሰቃይሻል። መሰቃየት አትፈልጊም አይደለ? አይ ለምን ትጎዳኛል? ይኸውልሽ የምትጎጁ የማትናገሪ ከሆነ ነው። እኔ ልጎዳሽ አልፈልግም፣ ልረዳሽ እንጂ። እባክህ በቃ ተወኝ። እርግጠኛ ነኝ ትደፍረሽ እንደሆነ አውቃለሁ። ፈልጌ ነው ያረገዝኩኝ አልኩ አይደለ? ይህን ነገር ለሰው ከተናገርሽ እናትና ወንድምሽን ይገልብሻል አይደል? አዎ። አባትሽን ሳይገለው? ኧረ እሱን ይገለዋል። አባትሽ ነው እንደደፈረሽ? ቆይ ምንድን ነው የምትለው? ምን እያልክ ነው? ሰሚያልሽ፣ ማንም ምንም ነገር አያደርግሽምሽ። ንገሪ። ይኸውልሽ አትፍሪ፣ አትፍሪ፣ ማንም ምንም አያደርግሽም። አባቴ አልፎ አልፎ የመጠጣትና የመስከር ልምድ አለበት። ያኔ በጣም ሰክሮ ነበር የመጣው።
ላይ ይመጣል። እናት ቸልች ምን? እማለቅ ሶብ ላይ ሄዳለች። ጥሩ ነው። ራስ አቀርባል። እራትማ ቀርባል። እራት ቀርባል። ነምልሽ ለምንድን ነው እንደዚህ ለግላግት ቆንጆ የሆንሽው ለምንድን ነው? አባዬ ደሞ ያንተ ልጅ ነኛ። ደስ ታያለሽ። አባ ግን ለምንድን ነው መጠጡን ማተው? እተዋለሁ። ግን ከዛ በፊት ግን ዝምድና ነው መተው ያለብኝ። ምክንያቱም የሰው ልጅ በቃ መደሰት ብቻ ነው ያለበት። እሺ የኔ ቆንጆ ለምንድን ነው በጣም ቆንጆ እኮ ነሽ። ደስ ታያለሽ። ታዲያ አንተ ልጅ አይደለሁ እንዴ? አባ እያሳመምከኝ ነው። አባ ምን እያረክ ነው? ልቀቀኝ አባ፣ ልቀቀኝ አባ፣ ልቀቀኝ አባ፣ ልቀቀኝ ልቀቀኝ። ሰገን እኮ ለምን እኮ ለምን ለምን እንደዚህ እስከሚሆን ድረስ ትጠብቂያለሽ? ከዛ ሌሊቱን ሙሉ ሳለቅስ አደርኩ። ከዛ በጠዋት መጣና ሽጉጥ ይዞ አስፈራራል። እና ስለዚህ አንቺ ፈርቶ ይዝማልሽ? እና እናቴና ወንድሜን ይገልብኛል እኮ። እነሱ ደግሞ ከሚሞቱ እኔ ስደፈር ብሮ ልሻለኛል ብዬ ዝም አልኩ። ድድብ ነው። በተደጋጋሚ ሰክሮ እየመጣ እናቴ በሰበብ አስባቡ ደጅ እንድታድርግ ያደረገ እኔ እንደፍሬ ነበር። እሺ በቃ ተረጋግሽ፣ ተረጋጊ፣ ተረጋጊሽ፣ አትፍሪ። እሺ አደራ ለሱ እንዳትነግርብኝ። ምን ሆንሽ ነው ሰገን? አንቺ እኮ አሁን በእኛ እጅ ላይ ያለሽው። እኔን ሳይሆን እናቴን ይገልብኛል። እንዲ እነሱስ ቢሆኑ እንዲ የህግ ከለላ እኮ አላቸው። አትፍሪ። እንዲ በቃ እሺ፣ በቃ እሺ፣ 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 በቃ በቃ በቃ። ብዙም አትዘኝ፣ ብዙም አትዘኝ። እሺ አይዞሽ፣ ህግ ፍርዱን ይሰጠዋል። ልጅ የጭምት መሆኗ ዋጋ አስከፈላት። ምን እሷን ብቻ እኛንም ዋጋ አስከፈለን። ልጄን አላቃትም ነበር ማለት ነው። እርግዝና ለእኔ እንቆቅልሽ ነው የሆነብኝ። ግድ የለም እንግዲህ ልጁን ከወለደችው በኋላ አፍኖ መግደል ነው። ምን? በስመ አብ! ምንድን ነው የምታወራው? እና አባቱ የማይታወቅ ዲቃላ አሳድግ ልትይ ነው? በዚች ልጅ ጉዳይ ከኔ ጋር ሀሳብ ምንም ሊገጥምልኝ አልቻለም። አንቺ ቆራጥ መሆን ስላልቻልሽ ነው። ልጅን እስከ መግደል ደረጃ የሚያደርስ ውሳኔ ጨካኝነት እንጂ ይሄ ቆራጥነት አይደለም። ካልሆነ እንደምንም ወስኝና ይውረድ። በዚህ ጉዳይ ብዙ አወራን። የአምስት ወር ጽንስ አስወርጄ ልጄን አልገልም። ማን ነው? ግዛት ነው። ሄሎ፣ እንዴት አመሸ ግዛት? አረ ገና ጊዜ ነው፣ አልተኛንም ገና። ጥሩሽ። እሺ ችግር የለውም። አሜን አሜን። እሺ ደህና ደር። ምንድን ነው የሚለው? ነገ ረፋር ላይ ስለምመጣ ሌላ ቀጠሮ እንዳትይዥ ነው የሚለኝ። ለምን? ምን አውቃለሁ፣ ስለ ልጅቷ ጉዳይ ሊያወራን ይሆናላ። ስሚ አንቺ፣ ለፖሊስ የነገርሽው ነገር አለ? ይኸውልሽ ይሄ ነገር ከፖሊስም ሆነ ከእናት ጆሮ ቢደርስ አጠቃላይ ቤተሰቡንም ጨርስልሽ፣ ከዛ በኋላ ደግሞ አንቺንም እጨርስሻለሁ። እነግርሻለሁ። ባይሆን ግቢና ተኝ። ይህ ዙፋን ሰላም
ምን? አዎ፣ ባልሽ ወንጀለኛ ሆኖ ተገኝቷል። ምንድን ነው የምታወራው ግዛት? ልጅሽን የደፈራት ባልሽ ነው። ምን እያልክ ነው? ይህንን ስለነገርኩሽ አዝናለሁ። አሁን ቅዠትን ትተህ ቤቴን ለቀህ ውጣልኝ። ቆቆቆ መጀመሪያ ተረጋጊ ዙፋን። አልረጋጋም፣ ውጣልኝ። ልጅሽ በጣም ተበድላለች። አንቺና ወንድሟን እንደሚገድል እያስፈራራ ማለት ነው። ልጅሽን በተደጋጋሚ ጊዜ ደፍሯታል። ፈጣሪ ሆይ ምንድን ነው የምታሰማኝ ግን? ይኸውልሽ አይምሮዋ ላይ ተጫውቶ ይኸውልሽ እርጉዝና የስነ ልቦና ታማሚ ያደረጋት ልንገርሽ፣ ባልሽ ነው። ወይኔ ፈጣሪ፣ ባሌን አምኜው ነበረ። ማለቃቀሱ አሁን ውጤት የለውም። ባልሽ እንደሌለ አውቃለሁ፣ ግን ነገሩን ቀድመሽ አንቺ እንድታውቂ ፈልጌ የመጣሁት። እንዴ ዙፋን፣ መጀመሪያ አዳምጭኛ። አዳምጭኛ አትበለኝ አንተ ጭራቅ። ቆይ ለምን እሷን አትጠይቂያትም? አፋለኝ ብለህ ታወራለህ ደግሞ። አፈን ዝጋ። የቶሽ ቢኮ ነው እሱ ነው እንደሚገርምህ። አቅም የለኝም እንጂ እንደውም ብገል በጣም ደስ ይለኝ ነበር። አንተ አሪዮስ! አንቺ ልጅ ተናገሪ እውነቱን። እኔ አባትሽ እንደዚህ ያደርጋለሁ? ለምን እሷን አሰሚያትም? ምን አይነቱ ጨካኝ ነህ ግን? እንዴት እንዲህ አይነት በደል ልጄ ላይ ትፈጽማለህ? አንቺስ እንዴት አንድ ተራ ፖሊስ ከኔ ከባልሽ በላይ ታምኛለሽ? ማን ነው? እኔ ነኝ። ግባ። አቶ ታመነ፣ ልጅህን በመድፈር ወንጀል ተከሰህ በህግ ጥላ አስሮናል። ወንድሜ፣ እኔ እንደዚህ አይነት ባለጌ ሰው አይደለሁም ልጅህን የሚደፍር። እሱን እኔ አይመለከተኝም። እሱን እዛ ፍርድ ቤት ትናገራለህ። ይኸውልህ፣ እኔ ነፃና የተከበርኩ ሰው ነኝ። እሺ፣ ወንጀለኛ አይደለሁም። ሰማኛል። ነፃነትንና ወንጀለኛነትን የሚያረጋግጠው ፍርድ ቤት ነው። አሁን እባክህን ይህን የመጥሪያ ወረቀት ትቀበለኛለህ? ከአሁን ሰዓት ጀምሮ በህግ ቁጥጥር ስር ሆነሃል። ከዚህ ሰዓት ጀምሮ የምትናገራቸው ማናቸውም ቃላቶች በህግ እንደ ማስረጃ ይቆጠሩብሃል። ቀጥል። አልታመነ መጠጥ ጠጥተህ ታውቃለህ? አዎ እጠጣለሁ። ደግሞ እሱ መጠጥ እኔ ብቻ ሳይሆን ሁሉም ሰው የሚጠጣው ነገር ነው። ማለቴ ሰክረህ ታውቃለህ? ሰው መጥኖ ካልጠጣ መስከሩ አይቀርም። ስለዚህ አንተ የአቅምን ነው የምጠጣው ማለት ነው? አዎ፣ የቤተሰብ አስተዳዳሪ መሆኔን አትርሳ። ለዚህ ነዋ ለቤተሰብ የምትጨነቅ ከሆነ ለምንድን ነው ልጅን የደፈርካት? ይቅርታ ግዛት፣ እንደዚህ እንድትለኝ አልፈልግም። ኢንስፔክተር ግዛት በል። ጥሩ። ያም ሆነ ያልሰራሁትን ወንጀል ሰርታል እያልክ ህሊናዬን መበጥበጥህን አቁም። ልጅ ጉዳዩን አንተ እንደፈጸምኩ አምናለች። አስፈራርታት ወይም ደግሞ በይልኝ ብላት ካልሆነ አንተ የምትለውን ነገር አታደርገውም። ልጅ በደንብ አስፈራርታት ነበር እንዳትናገር። ኧረ በፈጠረ ግዛት፣ በስልጣን ይዣለሁ። እባክህን እኔ የማላውቀውን ነገር እንደዚህ አትናገር። ይኸውልህ በተደጋጋሚ ልጅን እንደደፈርካት ማለት ነው ማስረጃ አለኝ። ለምን ራሷን አምጣጠይቃትም? እውነቱን እኮ እሷ ትነግራለች። ሰማኛል። እኔ ጋር በተደጋጋሚ እንገናኛለን። እስከዛ ማረፊያት ክፍል ትቀውያለ። አረ በፈጠረ ስለ መድኃኒዓለም ሳጅን! አረ እባክህ ሳጅን! እባክህ ኢንስፔክተር ውሰዱት፣ አስገቡት። ኢንስፔክተርስ ተነሳ። አበባዬ፣ ልጄ፣ ለምን ግን ለምን ይህን ሁሉ ስቃይ ብቻሽን ተጋፈጥሽው? እንዴት እኔ እናትሽን አንድ እናትሽን አትነግሪኝም? እማዬ፣ እንዴት ዝም ትይኛለሽ? እናቴ
ምስኪን ፈጣሪ ምንድን ያደረኩ ምን በደልኩ? ያን ሁሉ የክብር ካባዬን ገፈ እንደዚህ ራቁቴን አስቀረኝ። ልጄ ብቻሽን ተሰቃየሽ እኮ እናቴ፣ ተሰቃየሽ ብቻሽን። ለእኔ ለእናትሽ ማናገር ስትች ምን አደረግኩ ፈጣሪ? አቶ ታመነ። አቤት። መቼም የሀሳብ ለውጥ ይዘህ እንደመጣ እርግጠኛ ነኝ። የምን የሀሳብ ለውጥ ነው የምታወራው? እንግዲህ ወንጀልን መካድ ሌላ በራስ ላይ ወንጀል መጨመር እንደሆነ ታውቀዋለህ። ሰው ያልሰራውን ሰርታል ብሎ ማስጨነቅም አንዱ የሰብአዊ መብት ጥሰት መሆኑን አሳፍረው እኮ ነው። እንግዲህ ይኸውልህ፣ ልብህን ካደነደንክ ወደሚቀጥለው እርምጃ እንሄዳለን። የምን እርምጃ? መቼም እንደበድባለን እንደማትሉኝ እርግጠኛ ነኝ። እዛ ደረጃ እንኳን አንደርስም። እና ታዲያ ዛሬውን ወደ ሕክምና ቦታ ትሄዳለህ? ለምን? ማለቴ ዲኤንኤ ምርመራ ታደርጋለህ። ምን? ፈጣሪ በደለኝ። ተይ ተይ ዙፋን፣ እንደሱ አይባልም። ምን ሆነሽ ነው? አንዳንድ ባለጌ ሰዎች በፈጸሙት ጉዳይ ፈጣሪ ማማረርና መውቀሱ ተገቢ አይደለም። እሱን ከልውቀስኩ ማን ልውቀስ? ለማንኛውም የዲኤንኤ ምርመራ ውጤቱ የታመነን አባትነት በማረጋገጡ በጣም አዝናለሁ። አባትነቱ ክብር አሳጥቶት አያት መሆን ፈለገ አይደል? አዝናለሁ፣ አዝናለሁ ዙፋ። ግፋ ቢል ከ15 ዓመት ያላነሰ ቅጣት ጠብቋል። ትዳሬን ሲኦል ውስጥ አደረገው። ስንት ዓመት ያቀናሁትን ትዳር ገደል ከተተው። ትዳሬንም ልጄንም እኩል አሳጣኝ። ይኸውልሽ፣ ግድ የለም ልጁ ይወለድ እንጂ ለመፍትሄው እንማከራለን። አሁንም አጣብቂኝ ውስጥ ገብተናል። አዎ፣ ለማንኛውም ነገ ፍርድ ቤት እናቀርበዋለን። እሱን እንዳነጋግረው ሁሉም ነገር ታመቻችልኛለህ? ምንም ችግር የለውም። እሺ። ለምን ከኔስ የሆነ ነገር አተህ ነው ብዬ ልመን? እንዴት ይችን አንድ ፍሬ ልጅህን እንደዚህ ታደርጋታለህ? አንተ ምን አይነት ሰው ነህ? ለምን እንደዚህ ያደረከኝ? እንዴት ታዋርደኛለህ እንደዚህ? ምን አይነት ነውረኝነትስ ነው? ከኔ ወደ ልጅህ፣ ከልጅህ ወደ እኔ እንዴት ይሄ እንዴት አታፍርም? አንተ ምን አይነት ፍጡር ነህ? ቆይ ምን አይነት ሰው ነህ? ይቅርበኝ ዙፋ፣ ይቅርበኝ። ልቅ ይቅርበኝ ነው ያልከው? ጭራሽ እንዴት ይቅርበኝ ትላለህ አንተ? እኔ ሲቅር ብልህ ፈጣሪስ ዝም ይልሃል? ፈጣሪ ይቅር ይልሃል? እስኪ ንገረኝ። መጠጣ ሰስቶ እኮ ነው ዙፋን። ተው እባክህ ይህን ነገር እንዳትደግመው። ይሄ ያልሆነ ወሬ አታውራኝ። ልክ ነሽ ዙፋኔ፣ ልክ ሆንሽ፣ ልክ ነሽ። ግን መጠጥ አሳስቶ ነው፣ ሰይጣን ነው። አንዴ የሆነ ነገር ነው። በቃ ይቅርበኝ፣ እባክሽን፣ ስለ እግዚአብሔር ይቅርበኝ ዙፋን። በተደጋጋሚ ልጄን አሰቃይታታል፣ ታውቃለህ አይደል? አንተ የሞት ፍርድ ቢፈረድብህ ሁላ በጣም ነው ደስ የሚለኝ። ይህን ታውቃለህ አይደል? መቼውንም አላዝንልህም ለአንተ። በጣም መጥፎና ክፉ አባት ነህ፣ ለእኔም ክፉ ባል ነህ፣ ታውቃለህ አይደል? እንዳትነካኝ፣ እንዳትጠጋኝ እያልኩ ነው። ዝም በል እባክህን። አፋለኝ ብለህ ምንም ነገር አትናገር እባክህ። ምን አይነት ነውረኛ ሰው ነህ ግን አንተ? ምን አይነት ፍጡር ነህ? እንዴት አይሰማህም? ይችን አንድ ፍሬ ልጅ ምን አይነት ሰው ነህ? እንዳትነካኝ፣ እንዳትነካኝ። አንተ የተበላሸ የረከስክ ሰው ነህ እባክህ፣ እንዳትነካኝ። ለአንድ ልጅ መሆን የማችል ሰው ነህ፣ እንዳትነካኝ። በምድር ላይ ጠንካራ ናት ስላለችኝ እድለኛ ነኝ። የሰው ልጅ ተስፋ ሲቆርጥ እንደን አይነት ጠንካራ ናት ታስፈልገዋለች።
አባቴ 17 አመት ስለተፈረደበት አላዝንለት ይገባል ባይኒ። አሁን ከራሴ ጋር ሙግት እየቀጠምኩት ሲፈታ ይቅርታ አድርግለታለሁ ወይስ አላድርግለትም በሚለው ጉዳይ ነው። የልጄን ጉዳይ በተመለከተ ከተወለደ በኋላ መፍትሄ ለመፈለግ ከማዬ ጋር ተማክረናል።